ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ የጆሮ ኢንፌክሽን አጠቃላይ ምንነቱ ጀምረን ምልክቶቹን በደንብ እናያለን። አዋቂዎችም በህፃናትም ያለው ልዩነት በምልክት ደረጃ እናያለን። በህፃናት አሁን 12 ምልክቶች ነው ያሉ፣ በአዋቂዎች 3 ምልክቶች፣ እንዲሁም መንስኤዎችን፣ አጋላጭ ሁኔታዎችን፣ ህክምናውን ኢንፌክሽን ሲፈጠር ምን እናደርግ የሚለውን ሁሉ ከእናንተ ጋር የምንዳስስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮ ላይክ አድርጋችሁ ጀምሩት፣ ትወዱታላችሁ። ዛሬ ላይ የጆሮ ኢንፌክሽን ከእናንተ ጋር ለማየት ወደድን። ጆሮ ኢንፌክሽን ለምንጠራው በመካከለኛው የጆሮ ክፍል ያለውን የጆሮ አካል ኢንፌክሽን በባክቴሪያ ሲጎዳ የሚፈጠረው ብግነት ኢንፌክሽን ያን ነው የጆሮ ኢንፌክሽን ምንለው። ያ ማለት ኦታይትስ ሚዲያ ተብሎ ይጠራል። የጆሮ ኢንፌክሽን ወይም ኦታይትስ ሚዲያ ማለት መካከለኛው የጆሮ ክፍል በኢንፌክሽን ሲጠቃ ነው። ያ ማለት እዚህ ጋር ግልጽ ላደርጋላችሁ፣ የጆሮ ክፍል ሶስት እንግዲህ መካከለኛው የሚባለው ይሄ ፓርት ነው፣ ይሄ ፓርት ማለት ነው። የጆሮ ክፍል ሶስት ክፍል አለው። የመጀመሪያው ክፍል አለ አውተር ኢር ምንለው፣ መካከለኛው የጆሮ ክፍል አለ ሚድል ኢር ምንለው፣ እዛ ኢነር ኢር ምንለው አለ የውስጠኛው የጆሮ ክፍል። ስለዚህ ሁለት መካከለኛው ላይ ኢንፌክሽን ሲፈጠር የመካከለኛው ደግሞ አጥንቶቹን ማለት ኢንተርስቴፐስ የሚባሉ ዘ ስሞለስት ቦን ዘበድ የያዘ ነው። እዛ ላይ ኢንፌክሽን ከተፈጠረ የማዳመጥ አቅማችንም ይቀንሳል። ህጻናቶችም ከሆኑ እንደዛው። ኦታይትስ ሚዲያ የምንለው ወይም በመካከለኛው የጆሮ ክፍል ላይ የሚፈጠር ማንኛውም ኢንፌክሽን ይሄ የጆሮ ኢንፌክሽን እንለዋለን። ይህ ህመም ብዙውን ጊዜ ህጻናትን የሚያጠቃ ህመም ነው። ይሁን እንጂ በአዋቂዎችም ላይ ይከሰታል። በአብዛኛው ጊዜ ይሄ የጆሮ ኢንፌክሽን የሚመጣው በባክቴሪያ ምክንያት ነው አብዛኛው ጊዜ የሚመጣው። ቢሆንም ግን በሌሎች በፈንገስ በተለያየ አሳያን ወይም ደግሞ ማይኮጋንዝምም ሊመጣ ይችላል ማለት ነው። ጆሮ ኢንፌክሽን ቶሎ ካልታከምነው እስከ መስማት እስኪሳንን ድረስ ችግሩ ሊፈጠር ይችላል። እንዲሁም ወደ ተለያየ ለምሳሌ ወደ ላይኛው የመተንፈሻ አካል የመሰራጨት ዩስቲሽያን ቱብ የሚባላል የሚያገናኛቸው ጆሮንና ናሶፋሪንክስ የሚባለው አካባቢ ላይ። ስለዚህ ኢንፌክሽኑ ከጆሮ ወደ መተንፈሻ አካል በመሄድ ችግር የመፍጠር ኮምፕሊኬሽን፣ ጠንቅ የመፍጠር ሁሉ ባህሪ ያለው እና አንደኛ የሚጠበቅብን ጆሮ ኢንፌክሽን ሲከሰት ተሎ ኢንፌክሽን መሆኑን መለየት፣ ሁለት ተሎ መድኃኒቱን ወስዶ ተሎ መዳን ማለት ነው። የጆሮ ኢንፌክሽን ወይም ኦታይትስ ሚዲያ አይነቶችን እንይ። ሞስት ኮሚንሊ ሁለት ናቸው፣ እንዲሁ አንደኛውን ከጨመር ነው ደግሞ ሶስት ይሆናሉ። ሶስት አይነቶችን በምናይበት ጊዜ የመጀመሪያው አኪዩት ኦታይትስ ሚዲያ የምንለው ነው። አኪዩት ኦታይትስ ሚዲያ ማለት አጣዳፊ የሆነ የጆሮ ኢንፌክሽን ማለት ነው። እንግዲህ ጆሮ ለምንጠራው እንግዲህ እንዚስ ኬዝ መካከለኛውን ነው ማለት ነው፣ መካከለኛው የጆሮ ክፍል። ስለዚህ አጣዳፊ የጆሮ ኢንፌክሽን ወይም አኪዩት ኦታይትስ ሚዲያ የምንለው በ15 ቀን ውስጥ የሚፈጠር የመሀል ጆሮ ክፍል ኢንፌክሽን ሲሆን የጆሮ የመካከለኛው ክፍል ያጠቃል። ኢንፌክሽኑ የተፈጠረው በሁለት ሳምንት ውስጥ ወይም በ15 ቀን ውስጥ ከሆነ ይሄ አኪዩት ይባላል፣ አጣዳፊ ብለን የምንጠራው ማለት ነው። ግን ኢንፌክሽኑ ከሁለት ሳምንት በላይ ከሆነ ግን ክሮኒክ ነው የምንለው ማለት ነው፣ የጠና። የመጀመሪያው እንግዲህ አኪዩት ነው ብያቸዋል። ሁለተኛው ክሮኒክ ኦታይትስ ሚዲያ ወይም የጠና የጆሮ ኢንፌክሽን ይባላል። ይህ የጆሮ ኢንፌክሽን ከ15 ቀን በላይ የቆየ የጆሮ ኢንፌክሽን ሲሆን ብዙውን ጊዜ መግል የመያዝ ባህሪ ያለው የሆነ ሰው ኢንፌክሽኑ ከተያዘ ጀምሮ ከ15 ቀን በላይ ከሄደ ክሮኒክ እንለዋለን፣ የጠና እንለዋለን። ብዙ ጊዜ ደግሞ እንዲህ አይነት ነገሮች የመምገልና በጆሯችን መግል የመፍሰስ ባህሪ ያሳያል ማለት ነው። ሶስተኛው ኦታይትስ ሚዲያ ዊዝ ፊውዥን ይባላል። አጣዳፊ የጆሮ በሽታ ወይም አኪዩት ኦታይትስ ሚዲያ ብለን የምንጠራው ከተፈጠረ በኋላ ወይም ምልክቶቹ ከጠፉ በኋላ ወይም ይሄ ከተከሰተ በኋላ ምን ይሆናል ማለት ነው የሆነ ፈሳሽ እዛው የማለኛው የጆሮ ክፍል ውስጥ ሲቀር ማለት ነው። የጆሮ ኢንፌክሽን ስንል ያው የጆሮ ኢንፌክሽን ካለ የጆሮ ህመም ያመጣል። ስለዚህ ኢር ኢንፌክሽን ካለ ኢር ፔይን ያመጣል። ቀጥለን እንድናይ የወደድ ነው ምንድን ነው የአጋላጭ ሁኔታዎችን ነው። አጋላጭ ለዚህ የጆሮ ኢንፌክሽን የሚያጋልጡን ነገሮች ምንድን ናቸው የሚለውን በምናይበት ጊዜ የመጀመሪያው የተበከለ አየር መጋለጥ፣ አየሩ ተበክሏል፣ እዛ አየር ውስጥ ለዛ የተበከለ አየር ተጋልጠን ለረጅም ጊዜ መቆየት አንድ። ሁለት ከስድስት ወር እስከ ሶስት ዓመት እድሜ ክልል ውስጥ መሆን፣ ከስድስት ወር ህፃን እስከ ሶስት ዓመት
እድሜ ያለው ህፃን ውስጥ ክልል መሆን፣ በዚህ እድሜ ክልል መሆን ለጆሮ በሽታ ያጋልጣል። ሶስት ጡጦ መጠቀም፣ የህፃን ጡጦ የሚጠቀም ከሆነ አዘውትሮ ለጆሮ ኢንፌክሽን ሊጋለጥ ይችላል። አራት በተደጋጋሚ ለሲጋራ ጭስ መጋለጥ፣ አሁንም ለምሳሌ እዛው ቤት ውስጥ የሚያጨስ ሰው ኑሮ ያ ህፃን ወይም ሰው በተደጋጋሚ ጭሱ የሚያፍነው ከሆነና የሚጋለጥ ከሆነ ለጆሮ ኢንፌክሽን የመጋለጥ እድል አለው። ሌላው የመጨረሻው ወይም አምስተኛው ለቀዝቃዛ የአየር ንብረት መጋለጥ፣ ለረጅም ጊዜ ቀዝቀዝ ያለ የአየር ንብረት መጋለጥ። እነዚያ አምስቶቹ አጋላጭ ሁኔታ እንላቸዋለን፣ በእንግሊዝኛው ሪስክ ፋክተር የምንላቸው ናቸው። እነዚህ ነገሮች ቀጥታ ጆሮ ኢንፌክሽን ያመጣሉ ሳይሆን ጆሮ ኢንፌክሽን እንዲመጣ ይገፋፋሉ፣ ያጋልጣሉ ነው። ስለዚህ አሁን ጡጦ መጠቀም የሆነ ኢንፌክሽን እንዲፈጠር ሊገፋፋ ይችላል እንጂ በራሱ ኢንፌክሽን አይሆንም። ስለዚህ አጋላጭ ስንል ከመንስኤ ያንሳሉ። ስለዚህ ከበድ ያለው ይሄ ነው። መንስኤ የምንለው ግን መንስኤ ወይም ደግሞ ኮዝ ብለምንጠራቸው ግን ይሄን ችግር ሊያመጡ የሚችሉ ናቸው። ከእነዚህ መንስኤዎች ውስጥ አንደኛው በማጅራት ገትር ወይም ሚኒንጃይተስ በሚባለው በሽታ መያዝ አንዱ ምክንያት ነው። አንድ ሰው ማጅራት ገትር ወይም ሚኒንጃይተስ ከተያያዘ አዘ ኤንድ የጆሮ ኢንፌክሽን ዲቨሎፕ የማድረግ እድል አለው። ሌላው የሳምባ ምች ወይም ኒሞኒያ ብለምንጠራውን ዲቨሎፕ አድርጎ የኒሞኒያ ኢንፌክሽን ዲቨሎፕ አድርጎ ከሆነ የጆሮ ኢንፌክሽን ዲቨሎፕ ሊያደርግ ይችላል ማለት ነው። የሳምባ ምችም ሚኒንጃይተስም አንድ ማወቅ ያለብን ነገር ምንድን ነው? በጆሮ እና በላይኛው የመተንፈሻ አካላችን መካከል ቱቦ አለ። ለኢንፌክሽን የሚያጋልጠንም እሱ ነው። ስለዚህ ጆሮአችን እዚህ ጋር ቢኖር የላይኛው የመተንፈሻ አካል ይሄ ቢሆን ማስቲሽያን ቲዩብ የሚባል ቱቦ አለ። ቀጥታ ሄዶ ከመካከለኛው የጆሮ ክፍል ጋር የሚያገናኝ ቱቦ አለ። ስለዚህ የዚህ የአፐር ሪስፓራቶሪ ትራክት ይሄ የመተንፈሻ አካላችን ኢንፌክሽን ከታመምን በዚህ አድርጎ የጆሮ ኢንፌክሽን ልታመም ይችላል። የጆሮ ኢንፌክሽን ታመን ከተሎ ካልታከመ ወደ መተንፈሻ አካል ሊመጣ ይችላል ማለት ነው። ስለዚህ ይሄ አንዱ መያዝ ያለብን ነው። ቅድም እንትን ያላልኳቸው ይሄ የመጀመሪያው ክፍል የጆሮ ክፍል ሲሆን እንትን ያለው መስመር ያለው በእጃችን የምንነካው ፓርት የሚታየው ፓርት አውተር ኤር ይባላል። የውጭኛው የጆሮ ክፍል ይባላል። መካከል ላይ ያለው እዚህ ጋር እስከዚህ ድረስ ያለው ኤር ድራም ያለው ይሄ ምን ተብሎ ይጠራል? ሚድል ኤር ተብሎ ይጠራል። ያ ማለት አሁን የምናየው ኢንፌክሽኑ እዚህ ሲፈጠር ነው። መጨረሻ ላይ ያለው ይሄ ኢነር ኤር ይባላል። የውስጠኛው የጆሮ ክፍል ነው። ብዙ ጊዜ የሚጠቃው ይሄ ሚድሉ ላይ ነው ይሄ ሲፈጠር ነው ችግሩ። ስለዚህ እቺ ማለት ናት። እቺ ኤር ድራም ትባላለች፣ ሜምብሬን ነች። እንግዲህ ይህን አልፎ ነው የሚሄደው ድምፅ፣ ይሄ ሲጎዳ ወይም ሲታመም ማለት ነው። በተለይ ይሄ መምብሬኑ ከተቀደደ ያው ልጁ የመስማት ችግር ያጋጥመዋል። መንስኤዎችን በምናይበት ጊዜ ማጅራት ገትር፣ ሳምባ ምች ብለናል። ሶስተኛ የሳይነስ ኢንፌክሽን ወይም ሳይነስ ኢንፌክሽን ያው እንግሊዝኛው አማርኛውም ተመሳሳይ ነው። የሳይነስ ኢንፌክሽን አንድ ሰው ከተጠቃ ቀጥታ ወደ ጆሮ ኢንፌክሽን የመሄድ እድል አለው። ጉንፋን መያዝ፣ አለርጂ መጋለጥ እንዲህ አይነት ነገሮች ለዚህ ለጆሮ ኢንፌክሽን ምክንያት ሊሆኑ ይችላሉ ማለት ነው። ያው ዞሮ ዞሮ እነዚህ ማጅራትን በሉት ምንም ሳምባ ምችን በባክቴሪያ ነው የሚመጣው። ይሄ ባክቴሪያ ወደዛ እንዲሄድ ምክንያት ሊሆን ይችላል ማለት ነው። ይህ መንስኤዎችና አጋላጭ ሁኔታዎች ይህን ይመስላሉ። ቀጣይ የምናያቸው ምልክቶችን ነው እንግዲህ ርዕሳችን የሚጀምረው እነዚህ ምልክቶች ካሉባችሁ ካጋጠማችሁ የጆሮ ኢንፌክሽን ሊሆን ይችላል ነው። ስለዚህ ምልክቶች ግን የምናያቸው በህፃናትና በትልቅ ሰው የሚታዩ ምልክቶች ለየት አድርገን ምልክቶች በህፃናት ላይ እንይ። 12 ምልክቶች በህፃናት ላይ ከ12 በላይ ምልክቶች በህፃናት ላይ ይከሰታሉ። አንደኛ ራስ ምታት፣ ራሱን ያመዋል ህፃኑ። ሁለተኛ የጆሮ ህመም፣ ጆሮውን ያመዋል። ስለዚህ ጆሮ በሚታመምበት ጊዜ ህፃን ከሆነ በጣም ጩጬ የማይናገር እንኳን ቢሆን ጆሮውን እየጠቆመ ያሳያል። ሲያለቅስም ምን ሲልም በጣቱ ጆሮው እንደታመመ ይጠቁማል። ስለዚህ የጆሮ ህመም ይኖራል። የሚያወራ አይነት ከሆነ ጆሮ ይናመመኝለን። ራስ ምታት፣ የጆሮ ህመም ይኖራል። ሌላው እንቅልፍ ማጣት፣ አይተኛም ህፃኑ፣ ማታ ያለቅሳል። ከዛም መነጫነጭ፣ በሆነው ባልሆነው አልቃሻ መሆን፣ ማልቀስ አይነት ባህሪ ሊያሳይ ይችላል። ሌላው ማልቀስ ከወትሮ በተለየ ፊት የሌለውን ልማድ በአሁኑ ሰዓት አምጦ በተደጋጋሚ የሚያለቅስ ከሆነ ጆሮውን ታሟል ማለት ነው ህፃኑ። ሌላው የአንገት ህመም፣ አንገቱን የሚያሳይ ከሆነ አንገቱ ህመም ካለበት ህፃኑ፣ ይሄም ለጆሮ ኢንፌክሽን ምልክት ነው ብን ያሳያል።
ከጆሮ ፈሳሽ መውጣት ያ ዋናው በተለይ የቆየ ከሁለት ሳምንት በላይ የቆየ ኢንፌክሽን መድኃኒት ሳይወስድ ሳይድን ከሁለት ሳምንት በላይ የቆየ ኢንፌክሽን ብዙ ጊዜ ፈሳሽ ይመጣል። መግሉ ቢጫ የሆነ መግል በጆሮ ቀጥታ ይፈሳል፣ በጆሮ ይፈሳል። አለዚያም ጆሮውን ስትመለከቱት ኮክ እንደሚመስል አይነት ሆኖ በዚህ በፈሳሹ ሞልቶ ነው የምታዩት፣ ጆሮ ማለት ነው። እንደዚህ አይነት ባህሪ ይኖራል። ስለዚህ ፈሳሽ መግል የያዘ ፈሳሽ በጆሮ ካያችሁ በቃ ኢንፌክሽን ነው፣ ያም የባክቴሪያል ኢንፌክሽን ነው የሚሆነው። ትኩሳት ሊኖር ይችላል። ያው ባክቴሪያል ኢንፌክሽን ትኩሳት ይኖራል፣ ማስመለስ፣ ተቅማጥ አይነት ነገሮች ይኖራሉ። ሌላው የመስማት ችሎታ መቀነስ፣ ህመሙ እንዳለ ሆኖ በዛው ላይ ደግሞ የሚያዳግማችሁ ከሆነ የመስማት ችሎታው የሚቀንስ ከሆነ ለዚህ ነገር ተጋልጧል፣ ለጆሮ ኢንፌክሽን። የሰውነት ሚዛን መጠበቅ አለመቻል ከዛም ጋር ተያይዞ ታውቃላችሁ መቼም ጆሮአችን ባላንስ ኮኪሊያ እና ኦዲተሪ ነው የተያዘው። አንዱ ባላንስ ነው፣ አንዱ ሂሪንግ ነው። እና ባላንስን የመጠበቅ አቅም አለው። ጆሮአችን ሲታመም ደግሞ ባላንስ መጠበቅ አንችልም። ሰውነት ሚዛን መጠበቅ ያለመቻል ባህሪ ይኖራል ማለት ነው። እነዚህ እንግዲህ ከትንንሽ ህፃን ጀምሮ እስከ ህፃናት ተብሎ እስከሚጠሩ ድረስ ከ15 ምናምን አካባቢ ሊከሰት የሚችሉ ምልክቶች እናያየነው። ወደ 12 ምልክቶች አይተናል። እነዚህ በህፃናት ላይ የሚከሰቱ ናቸው። ሌላው በአዋቂዎች ላይ የሚከሰቱ ምልክቶች አሉ። እነዚህ በአዋቂዎች ሜጀርሊ ሶስት ነገሮች እናያለን። የመጀመሪያው የጆሮ ህመም ነው። ጆሮውን በጣም ያመዋል። ሁለተኛ የጆሮ ፈሳሽ መውጣት፣ ከጆሮ ፈሳሽ ይወጣል፣ መግል ነገር ይወጣል፣ ቢጫ የሆነ ፈሳሽ ይወጣል። ሌላው ለመስማት መቸገር፣ ያወራንን ሰው ለመያዝ እና ለመስማት የምንቸገርበት ሁኔታ ይኖራል ማለት ነው። ስለዚህ የመስማት መቸገር፣ የጆሮ ፈሳሽ መውጣት፣ የጆሮ ህመም ካለብን ትልቅ ሰው ሆነን ጆሮአችን ላይ ኢንፌክሽን ተፈጥሯል ማለት ነው፣ ቶሎ ህክምና መውሰድ ይጠበቅብናል። ስለዚህ ምልክቶቹ በህፃናት ላይ እና በአዋቂ ላይ ይህን ይመስላሉ ይህን ይመስላሉ። ስለዚህ ማንኛውም ከጆሮ ፈሳሽ ካለ፣ ህመም ካለ፣ መስማት የሚያስቸግረን ከሆነ ቶሎ ወደ አፋጣኝ ወደ ህክምና መሄድ ያስፈልጋል። የመጨረሻው ርዕሳችን የሚሆነው ምንድን ነው? ስለ ህክምና ነው። መፍትሄው ምንድን ነው? ስለዚህ አንድ ህፃን ወይም አንድ ሰው የጆሮ ኢንፌክሽን ተያዘ አል ስለዚህ ምን ማድረግ አለበት የሚለውን በምናይበት ጊዜ እንደ ህክምና ወይም መፍትሄ ብዙ ጊዜ እንዲህ አይነት ነገር ሲኖር፣ ማንኛውም በሽታ ሲኖር ወደ ህክምና ሄደን ምርመራ አድርገን በደንብ መድኃኒት ብንወስድ የተሻለ ነው። አለዛ ግን ብዙ ጊዜ መግል ካለው፣ ትኩሳት ካለ፣ እንዲህ አይነት ካለ ባክቴሪያል ኢንፌክሽን እንደሆነ ያሳያል። በባክቴሪያ የመጣ ነው፣ አብዛኞቹ ባክቴሪያ ነው የሚሆኑት። በዛ ላይ ደግሞ ትኩሳት መኖር፣ መግሉ መኖሩ ባክቴሪያ እንደሆነ ያሳያል። ስለዚህ አንቲባዮቲኮችን መውሰድ ያስፈልጋል። ጸረ ባክቴሪያ ወይም አንቲባዮቲኮችን ፋርማሲ ጋር ገዝቶ መውሰድ ቀጥታ እንዲድን ያደርጋል፣ በአስፈላጊውን ያክል ዱሬሽን ማለት ነው። ህጻናት ከሆነ ደግሞ በተለያየ መንገድ ተዘጋጅቷል። ለምሳሌ ብዙ ጊዜ ነው እንግዲህ ህጻናቶች ነው ጆሮቸው የሚታመሙ ላይክ በጠብታ ጆሮ ውስጥ የሚገባ ጠብታ፣ በጠብታ መልክ የተዘጋጀ አንቲባዮቲክ ወይም ጸረ ባክቴሪያ ይኖራል። እንዲሁም በሹሩፕ የተዘጋጀ አለ፣ ወይም በሹሩፕ ወይም በጠብታ መስጠት ይቻላል። በምንም ይሁን በምን ኢንፌክሽኑ ሳይ ደም ነገር ሳያመጣ ወደ ከባድ ነገር ወደ መተንፈሻ አካላችን ሳይሄድ ኮምፕሊኬሽን ወይም ጠንቅ ሳያመጣብን ቶሎ ገና ከእንጭጩ መድኃኒቱን ውጦ መዳን ቀጥታ ጆሮአችን ጤናማነቱ እንዲጠበቅ ያደርጋል ማለት ነው። በቆየን ቁጥር ግን ብዙ ነገሮች አፌክት እየሆኑብን ስለሚመጡ ኢፌክቱ ላጣን ይችላል። ስለዚህ የጆሮ ኢንፌክሽን ላይ ማዳግም ነው በሚፈጠር እነዚህ ምልክቶች፣ ቅድም ያየናቸው ምልክቶች ከተፈጠሩ ቀጥታ ወደ ህክምና መሄድ፣ አለዛ ጸረ ባክቴሪያ መድኃኒቶችን ገዝቶ በደንብ እስከ መጨረሻው መዋጥ ያስፈልጋል ማለት ነው። ሌላው አጋላጭ ሁኔታዎችን መዋጋት ወይም መቀነስ ያስፈልጋል። አጋላጭ ሁኔታ ያልናቸው እነማን ናቸው ስንል ላይክ ለምሳሌ ቀዝቃዛ አየር ንብረት ካለ ያን አካባቢ አለመጋለጥ፣ ሲጋራ የሚያጨሱ ሰዎች ካሉ ለረጅም ጊዜ አለመጋለጥ መራቅ፣ የተበከለ አየር እንዳለ ካወቅን ከዛ መራቅ፣ ጡጦ ከሆነ እሱንም አለማብዛት፣ እንደዚህ በእድሜ ክልል በዚህ ከ6 ወር እስከ 3 ዓመት አካባቢ ያሉትን ደግሞ በጣም ጥንቃቄ ማድረግ እና ከተለያየ በሽታ እንዲጠበቁ በደንብ እንክብካቤ ማድረግ ያስፈልጋል። እንዲሁም እንደ ማጅራት ክትል፣ የሳምባ ምች፣ የሳይነስ ኢንፌክሽን፣ ጉንፋን ምናምን እንዳይያዙ
ትልቅ ጥንቃቄ ማድረግ ሲያዙም ተብሎ አሳክሞ ወደ ጆሮ እንዳይሄድ ምናምን ትልቅ ጥንቃቄ ማድረግ ያስፈልጋል። እሱ ዋናው ነገር ይሄ ነው። ስለዚህ መከላከያውም ተመሳሳይ ነው። አወራን አንድን ነገር ለመከላከል ወይም ይሄን የጆሮ ኢንፌክሽን ለመከላከል ቀጥታ አጋላጭ ሁኔታዎችን ኮዞችን ወይም ደግሞ መንስኤዎችን እንዳይፈጠሩ ማድረግ ነው። ስለዚህ ከነዚህ ከተበከለ አየር ከራቅን፣ ከቀዝቃዛ አየር ከማጨስ፣ ከጡጦ ከምናምን ከራቅን፣ ከማጅራት ገትር እንዳይዘን ጥንቃቄ ካደረግን ቀጥታ ወደ የጆሮ ኢንፌክሽን የመያዝ እድላችን ይቀንሳል ማለት ነው። ውድ አድማጮቻችን ያልገባችሁ ነገር ካለ ከስር ኮመንት ላይ ጻፉልን። ሰብሰብ አድርገን ወይ ቪዲዮ እንሰራላችኋል፣ አለዛም ኢንዲቪዥዋሊ ለእያንዳንዳችሁ አድሬስ እናደርጋለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን አባል ሁኑ። እንዲሁም መረጃ በምለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ የኖቲፊኬሽን ደወሏን መጫን ያስፈልጋል። ወደ እናንተም ቅድሚያ ይመጣል። የተለያየ ቪዲዮዎች ወደ እናንተ ብዛት ያላቸው እያደረስ እንገኛለን። ካላያችኋቸው ከስር ሊንኩን የተወሰነውን አስቀምጠናል ዲስክሪፕሽን ሴክሽን ላይ፣ እዛ መመልከት ቻላችሁ ሊንኩን ክሊክ በማድረግ ወይም ወደ ቻናላችን ጋር ጎራ ብላችሁ ቪዲዮስ ፕሌሊስት የሚሉት ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ። እዛ የሚመለከታችሁን ወይም ያላያችሁትን ቪዲዮ ማየት ወይም ደግሞ ለወዳጅ አዝማድ ማጋራት ሸር ማድረግ ያስፈልጋል። ስለዚህ ላይክ፣ ሸር፣ ኮመንት፣ ሰብስክራይብ በማድረግ አበረታቱን። ውድ አድማጮች ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።